የህብረተሰብ ጤና ኢንስቲትዩት ኮሮና ቫይረስን ለመቆጣጠር የሚያደርገውን እንቅስቃሴ አጠናክሮ እየቀጠለ መሆኑን አስታወቀም። ኢንስቲትዩቱ በ24 ሰዓት ውስጥ 160 የሚሆኑ ሰዎች ነፃ መሆናቸው ተረጋግጦ የተለቀቁ መሆኑን እንዲሁም እስካሁን በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 12 ሆኖ መቀጠሉን አስታውቋል። ሰላማዊ ደበበ። ሀገራት ለመቆጣጠር ደፋ ቀና ያሉለት ያለው ኮሮና ቫይረስ በኢትዮጵያ መግባቱ ከተሰማ ሰነባብቷል። እስካሁን 12 ሰዎች በቫይረሱ ተይዘው 2 ጃፓናውያን ወደ ሀገራቸው መመለሳቸውን የህብረተሰብ ጤና ኢንስቲትዩት እንዳስታወቀ የሚታወስ ነው። ሆኖም ግን በቫይረሱ የተያዘው ሰው አነስተኛ ነው በሚል በሀገሪቱ ህብረተሰብ ዘንድ የሚታየው መዘናጋት የቫይረሱን መስፋፋት እንዳይጨምረው የሚል ስጋት አብዛኞች ላይ ይስተዋላል። ኮሮና ቫይረስን በሚመለከት የህብረተሰብ ጤና ኢንስቲትዩት እያደረገ ያለውን ጥረት አጠናክሮ እንደቀጠለ ያስታወቁት የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኢባባተም እስካሁን 668,000 ሰዎች ወደ ሀገር መግባታቸውን እንዲሁም በሙቀት መለያ ካለፉት ውስጥ ወደ 12,245ቱ ቫይረሱ ሪፖርት ከተደረገባቸው ሀገራት የመጡ መሆናቸውንና 1,900 የሚሆኑት ደግሞ የጤና ክትትል እየተደረገላቸው እንደሆነ ገልጸዋል። እንግዲህ ከዚህ በፊትም ስንሰራ እንደነበረው በመግቢያ በሮቻችን ያለው የቁጥጥር ስራም በጥንካሬ እንደቀጠለን ያለው እስካሁን ድረስ ወደ 668,000 የሚሆን መንገደኛ በየብስም በአየርም ወደ ኢትዮጵያ የገባበት ሂደት እንዳለ ነው መረጃዎች የሚያሳዩት። ይሄ ቁጥር እንግዲህ በየጊዜው እየቀነሰ ነው የመጣው። እንግዲህ ከቅርብ ጊዜ ጀምሮ አገራችን ከሁሉም ጎረቤቶች ጋር የሚያገናኛትን የየብስ በሮች ዘግታለች። እንዲሁም ደግሞ የኢትዮጵያ አየር መንገድ በከፍተኛ ቁጥር ያላቸውን በረራዎችን እሱም አቋርጧል። ስለዚህ እነሱ ተዳምረው በየጊዜው ወደ ሀገራችን የሚገባውን የሰው ፍሰት የሚቀንስበት ሁኔታ ነው ያለው። መንገደኞች ወደዚህ ሲገቡ ደግሞ በተለይ ይሄ በሽታ ከተገኘባቸው ሀገራት የሚመጡ ከሆነ በቀጥታ የሁለት ሳምንት ቆይታ ውስጥ እንዲቆዩ የምናደርግበት ሂደት የነበረ ነው ከዚህ በፊት የነበረው። እዛ ሂደት ውስጥ የነበሩ ወደ 1900 የሚሆኑ ግለሰቦች በዛ ሂደት ውስጥ እንደቀጠሉ ነው ያሉት። ለቫይረሱ የላብራቶሪ ምርመራዎችን ለማስፋት 2 ተጨማሪ የላብራቶሪ ተቋማት በቅርብ ቀናት ወደ ስራ እንደሚገቡ ነው ያስታወቁት። አገር ውስጥ መሰራት ያለባቸው ስራዎች ላይ ትኩረት ለመስጠት ተሞክሯል። አሁን ባለው የበሽታ ስርጭት ሂደት ላይ በተለይ አስቀድሞ ከፍተኛ የላብራቶሪ ምርመራ ማድረግ ወሳኝነት አለው። በዚህ አግባብ እንግዲህ የነበሩ ክፍተቶችን ከመቅረፍ አንጻር የተሰሩ ስራዎች አሉ። በተለይ ከውጭ ያገኘናቸው ድጋፎች ደግሞ ይህንን ከፍ ከማድረግ አንጻር የራሳቸውን ሚና የሚጫወቱበት ሁኔታ ነው ያለው። አሁን ግን የላብራቶሪ ምርመራውንም ከማስፋት አንጻር ስራዎች እየተሰሩ ነው ያሉት። ምናልባት በጥቂት ቀናት ውስጥ 2 ተጨማሪ ተቋማት ይህንን የላብራቶሪ ምርመራ የማድረግ ሂደታቸውን ጨርሰው ወደ ስራ የሚገቡበት ሁኔታ አለ። ቫይረሱ ያለው የስርጭት መጠን እንዳይስፋፋ በክልሎች ላይም ከ2 ሚሊዮን የፊት ማስክ በላይ መሰራጨቱንና የመመርመሪያ እቃዎችን ለማሟላት ስራዎች እየተሰሩ ናቸውም ተብሏል። በክልል የሚኖረውም ስራ ጥንካሬን ማግኘት ይኖርበታል። ከዛ አንጻር እንግዲህ ያሉ ስራዎችን ለመገምገም ተሞክሯል። ይህንን ስራ ለማጠናከር በተለይ ደግሞ ክልሎች ላይ የሚሰራው ስራ ወሳኝነትም ስለሚኖረው በተለይ በጤና ሚኒስትር ስቴት ሚኒስትር የሚመራ ክትትል እየተደረገ ነው ያለው። በቅርበት ክልሎች እየሰሩ ያሉትን ስራዎች የሚገመገምበትና ምናልባት በእነሱም አካባቢ የሚያስፈልጋቸው ድጋፍና ቴክኒካል ጉዳዮችም ካሉ ያንን ሊደግፍ የሚችልም ቡድን ከነገ ጀምሮ ወደ ክልል የሚሄድና የእነሱን ዝግጅት የሚደግፍበትም አግባብ ተቀምጠዋል። በህብረተሰቡ ዘንድ ከፍተኛ መዘናጋት እየታየ እንደሚገኝ የተናገሩት ዶክተር ኢባ የልየታ ስራውን በተመለከተ ምዕራፎች እንዳሉት ገልጸው ይህ በሽታ ለአንድ ተቋም ብቻ የሚሰጥ አለመሆኑንና ህብረተሰቡ የራሱን ጥንቃቄ በማድረግ ኃላፊነቱን እንዲወጣም ጠይቀዋል። ህጻናት ልጆቻችን፣ ቤተሰቦቻችን በተለያየ በሽታ ሊጠቁ ይችላሉ። መጠቃታቸው የመጀመሪያው መነሻ የሚሆነው ባልታጠበ እጅ በምንሰራቸው ስራዎች ነው። ይሄ በሽታ ላይ ደግሞ ስንመጣ ዋናው መተላለፊያ መንገድ ንክኪ ስለሆነ የግል ንጽህና መጠበቅ፣ በተለይ ደግሞ እጅን በአግባቡ በሳሙና መታጠብ፣ አልኮል ባላቸው ነገሮች እጅን በአግባቡ ማጽዳት እጅግ ከፍተኛ የሆነ በጎ ተጽዕኖ አለው።
እስካሁን 474 የሚሆኑ መንገደኞች በየሆቴሎቹ የ14 ቀን ቆይታ ያደረጉ እንደሆነና የማቆያ ጥረትን በተመለከተ ሰፋፊ አዳራሾች ለማቆያነት እንዲያገለግሉ እየተሰራ መሆኑንም ነው ያስታወቁት። ይሄ በሽታ ስርጭቱ ከፍ እያለ መጥቶ አስቸጋሪ ሁኔታ ላይ የምንኖር በሚሆንበት ወቅት የሚያስፈልጉ የጤና ተቋማት ብዛት መጨመር ስለሚኖርባቸው ያንን ሊያስተናግድ የሚችል ባለን አቅም መሰረት ስራዎች እየተሰሩ ነው ያሉት። ምናልባት የሆስፒታሎች ውስንነት ሊኖር ይችላል። ነገር ግን ልክ እንደ አማራጭ ችግሮች እንኳን ቢመጡ በተለይ ሰፋፊ መሰብሰቢያ አዳራሾች ለዚህ ዝግጅት በሚያመች መንገድ እንዲዘጋጁ አቅጣጫ ተቀምጧል። ከዚህ ባለፈ በጉዳዩ ላይ ግልጽ የሆነ መረጃን በሚመለከት የህብረተሰብ ጤና ኢንስቲትዩትም ሆነ የመንግስት አካላት ስለ ጉዳዩ ያለውን መረጃ በግልጽ እንደሚያሳውቁ ነው የተነገረው። ቫይረሱን የሚመለከቱ መረጃዎችም በኢንስቲትዩት ድረገጽ ላይ ማህበረሰቡ መከታተል እንደሚችልም ተነግሯል።